ይህ እንግዲህ ያየሁትን ዩ ኢትዮጵያ ነው። ይሄ እንደምታዩት እንግዲህ ይሄ የምገኝበት አሁን ቦታ ይሄ አፋር ክልል ገዋኔ አካባቢ ነው። ይሄ የምታዩት እንዳለ በዚህ አካባቢ የሚታየው በጣም ግሪን ነው፣ በጣም ዛፍ ይመስላል። ነገር ግን ከዚህ ጀርባ ሌላ ሚስጥር ነው ያለው። ይሄ ዛፍ በሳይንሳዊ ስሙ ፕሮሶፒስ ዩኒፌሬራ የሚባል ዛፍ ነው እና በጣም አደገኛ አረም ነው። ዛፍነቱ ብቻ ሳይሆን በአብዛኛው አረም ነው። ይሄ አረም እንግዲህ በጣም አደገኛ ከመሆኑ የተነሳ የሚያደርገው ነገር ምንድን ነው? ራሱን በማስፋፋት በጣም ይታወቃል። ራሱን ያስፋፋል። ነገር ግን ራሱን ሲያስፋፋ ሌሎቹን የአካባቢውን እጽዋት ድራሻቸውን ነው የሚያጠፋቸው፣ ያጠፋቸዋል። በቃ እሱ ራሱን ያስፋፋል። እንግዲህ ይህን ባህሪውን የተመለከቱ የአካባቢ ሰዎች ምናሉት? ስሙን ወያኔ ዛፍ ምናሉት? ወያኔ ዛፍ። አይ ወያኔ! በአፋር ክልል በአብዛኞቹ ቦታዎች ላይ ይህ አረም ፕሮሶፒስ ዩኒፌሬራ የተባለ በሳይንሳዊ ስሙ፣ በአገሬው ሰው ደግሞ ወያኔ ዛፍ በስፋት ይገኛል።